የዩሮ 2024 ፍጻሜ ነገ ምሽት 4 ሰዓት በስፔንና እንግሊዝ መካከል ይደረጋል። ሁለቱም እንግዲህ የመጡበት መንገድ መለስ ብለን መንፈትሽ ነው የሚሆነው። በተለይ የስፔን ብሔራዊ ቡድን ምናልባት ሻምፒዮን ለመሆን ከ2012 በኋላ ይሄኛውን አጋጣሚ ይጠቀማል ተብሎ ነው የሚጠበቀው። እንግሊዝ በታሪኳ ለመጀመሪያ ጊዜ ይሄንን የዩሮ ዋንጫ ለማሸነፍ እንደዚህ ታለች። ምናልባት በሀገሯ ምድር የተዘጋጀውን ዋንጫ ካላሸነፈች ወንዶች ሳታሸንፍ መቅረቷ ቁጭት የፈጠረባት ከሆነ ይሄኛውን አጋጣሚ እንደ ጥሩ ድል መጠቀም ይጠበቅባቸዋል። ያንን ለማድረግ የጋሬስ ሳውዝጌት ስብስብ ነገ ብዙ ግቦችን በአለፉት የዩሮ የምድብ ጨዋታዎች ጀምሮ በጥሎ ማለፍ እንደዚሁም በግማሽ ፍጻሜ ብዙ ግቦችን ያስቆጠረውን ብሔራዊ ቡድን ይገጥማል። የስፔን ብሔራዊ ቡድን ከሱ ጋር የተያዙ ነጥቦችን አንሳለን። ኮፓ አሜሪካን ፍጻሜውን ያገኛል በዚህኛው ሳምንት መጨረሻ። ምናልባት ሰኞ ነው የሚደረገው በእርግጥ የዋንጫው ጨዋታ፣ ግን የደረጃ ጨዋታ ነገ ይደረጋል። እሱን አንሳለን። ማንቸስተር ዩናይትድ የዮሹዋ ዚሬክሲን ውል ወይም ደግሞ ፊርማ ማግኘቱ የተሰማ ነው የሚገኘው። ዝውውሩ በእርግጥ ይፋ አልሆነም፣ ግን ደግሞ ተጫዋቹ ከማንቸስተር ዩናይትድ ጋር መስማማቱና ማንቸስተር ዩናይትድ ተጫዋቹ ማስፈረሙን ይፋ አድርጓል። በቀጣይ ሳምንት የተጫዋቹ ዝውውር በይፋ በማንቸስተር ዩናይትድ እንደሚገለጽ ይጠበቃል። ዊልፌር ኒዲዲ በሌስተር ሲቲ ውሉን አራዝሟል። ሲሞኔ ኢንዛጊ በጣሊያን ሴሪያ ውጤታማ አሰልጣኝ አሁንም እነዚህን ጉዳዮች እንደ መንደርደሪያ አንስተን ከእናንተ ሀሳቦች ጋር እያጣመርን ከጥያቄዎቻችሁ ጋር ይህን እያዋዛን ቆይታችን የሚቀጥል ነው የሚሆነው። ከእንግሊዝ በፍጻሜው የሚፋለሙ ናቸው ዋንጫው ለማሸነፍ። እንግዲህ ግማሽ ፍጻሜ ላይ ፈረንሳይን 2-1 በሆነ ውጤት አሸንፋ ነው ስፔን ለፍጻሜ የደረሰችው። እንግሊዝ ደግሞ በግማሽ ፍጻሜው ኔዘርላንድስ እንደዚሁ በተመሳሳይ 2-1 በሆነ ውጤት አሸንፋ ለፍጻሜ መድረሷ እናስታውሳለን። የእንግሊዝ ብሔራዊ ቡድን ምናልባት እንግዲህ ከተጋጣሚው ስፔን ብሔራዊ ቡድን ጋር ከተነጻጸረ በዚህኛው የአውሮፓ ዋንጫ ላይ ምናልባት ከሱ ዝቅ ያለ ብሔራዊ ቡድን እንደሆነ ማንሳት ይችላል። ግን ደግሞ በማጥቃት እንቅስቃሴው ላይ እንዴት አይነት አስደናቂ ተጫዋቾች እንዳሉት በውድድሩ ላይም ስንመለከት እንደነበር ይታወሳል። በየክለቦቻቸው ተጽዕኖ ፈጣሪ የሆኑ ተጫዋቾች አሏቸው። አንዳንዴ የቶርናመንቶች ላይ ምናልባት እንግዲህ የሰባት ጨዋታ አድርገህ ነው ዋንጫ የምታሸንፈው አይደል? በዚህኛው የአውሮፓ ዋንጫ እንግዲህ ሰባተኛ ጨዋታቸውን ነው ስፔንና እንግሊዝ የሚያደርጉት ነገ ፍጻሜ መድረሳቸውን ተከትሎ ማለት ነው። ይሄ በተለይ በአንዳንድ ተጫዋቾች ብቃታቸውን አውጥቶ ለማሳየት ብዙ ጊዜ የሚፈልጉ ወይም ደግሞ እያደር እየተሟሟቁ የሚመጡ ተጫዋቾች እንዳሉ ማንሳት ይቻላል። ግን ደግሞ ከሊግ መቋረጥ በኋላ ወዲያው ነው የአውሮፓ ዋንጫ የተጀመረው እና እንግዲህ በማዋሃድ በኩል ትልቁም ፈተና የሚሆነው ለአሰልጣኞች ነው እንጂ ተጫዋቾች ጨዋታ ላይ ስለቆዩ ያን ያክል የተዳከመ ጊዜ ላይሆን ይችላል የሚያሳልፉት። ግን ደግሞ አንዳንድ አሰልጣኞች በተለይ እንደ ጋሬስ ሳውዝጌት አይነት አሰልጣኝ የራሳቸውን ፍልስፍና የሚከተሉ የራሳቸው የጨዋታ ስልት ያላቸው አሰልጣኞች ብዙ መለዋወጦችን ሲያደርጉ ተመልክተናል። ለምሳሌ ትሬንት አሌክሳንደር አርኖልድ በመጀመሪያው የምድብ ጨዋታዎች ላይ በእንግሊዝ ብሔራዊ ቡድን በኩል በአማካይ ስፍራ ላይ ተሰልፎ ሲጫወት ተመልክተናል። በእርግጥ የመጨረሻው የሊጉ ሳምንት በተለይ በዚህኛው ውድድር ዓመት የርገን ክሎፕን በተወሰኑ ጨዋታዎች ላይ ይህንን ለማድረግ ሲሞክሩ አይተናል። ግን ለዛ ቦታ ብቁ እንዳልሆነ ወይም በዛ ቦታ ለመጫወት እንደማይችል በእንግሊዝ ብሔራዊ ቡድን ብቻ ሳይሆን በሊቨርፑልም እየተመለከትን ነበር። አንደኛው በጋሬስ ሳውዝጌት የሚነሳው ጥያቄ ተጫዋቾችን ያለ ቦታቸው በማሳለፍ ያባክኗቸዋል የሚል ነው። አዎ፣ እንዳነሳው በሁለት ጨዋታዎች ተሞክሯል ትሬንት አሌክሳንደር አርኖልድ። በቹ ጨዋታዎች ላይ በእርግጥ የግብ ድሎችን ይፈጥራል፣ ነገር ግን ከሲስተሙ ጋር በመዋሃድ በኳስ ቁጥጥሩ፣ በሌሎች መንገዶች ላይ ቡድኑን በማገዝ አንዳንድ አጋጣሚዎች ላይ ዲስፖሰስ የተደረገበት አጋጣሚዎችና ለእንግሊዝ ብሔራዊ ቡድን አስደንጋጭ የግብ ድሎች የተፈጠሩባቸው። በሊቨርፑልና በዚህ በእንግሊዝ ብሔራዊ ቡድን የተሰጠው ኃላፊነት የተለያየ ነው። በሊቨርፑል በኩል አብዛኛውን ጊዜ አማካኝ ስፍራ ይመስል ነበር። በእንግሊዝ ብሔራዊ ቡድን ግን አንደኛ በብሔራዊ ቡድንና በክለብ ደረጃ ውህደቱ ገና ብዙ ትሬኒንጎች መስራት ብዙ ለምሳሌ የክለቦች የቅድመ ውድድር ዘመን ዝግጅት አለ። ከዛ በተጨማሪ ከትናኘት ነገር አለ እና ብዙ የመታወቅ ነገር አለ። ስለዚህ ያንን ነገር ያጣንበት ነበር ማለት ይቻላል። ነገር ግን ስለ ጨዋታው ሌሎች ተጨማሪ ጉዳዮችን እናንሳ። እንግሊዝ ከስፔን በተለይ ሀሪኬንና አልቫሮ ሞራታን ማንሳት እንችላለን። ከዛ በተጨማሪ አማካኝ ስፍራ ላይ ሮድሪ ከራይስ ጋር በደንብ የሚመጣጠኑ በሊጉ ላይ ሁለቱ ምርጥ አማካዮች ናቸው ማለት ይቻላል፣ ስድስት ቁጥር ቦታ ላይ። ከዛ በተጨማሪ ሁለቱን ወጣት ተጫዋቾች ላሚን ያማልና ኮቢ ሜኖን በሁለቱ ብሔራዊ ቡድኖች መካከል መመልከት እንችላለን። ፋቪያን ሩይዝ ከፎደን ጋርም በጣም በየቦታው ላይ በጣም ጥሩ ተጫዋቾች ያሉበት ሁለት ብሔራዊ ቡድኖች የሚያደርጓቸው ጨዋታዎች ናቸው። አመጣጣቸው ግን ለየቅል ነው ማለት ይቻላል። በእንግሊዝ ብሔራዊ ቡድን በኩል በተለይ አጀማመራቸው ትንሽ ወጣ ገባ እያለ ትንሽ እየተፈተኑ የመጡበት ነው
ነበር በስፔን ብሔራዊ ቡድን በኩል ግን ወጥ የሆነ ብቃት በአውሮፓ የአውሮፓ ዋንጫ ታሪክ አንድም ቡድን 6 ጨዋታዎችን በተከታታይ ያሸንፎ ወደ ፍጻሜ ደርሶ ያቀም ይህንንም ማድረግ የቻለ መጀመሪያው ቡድን ነው የበኩል ሃኬን በውድድሩ ላይ የእግር ኳስ ካሪየሩን የመታደጊያ ነው ላልቫሮ ሞራታም ደግሞ በደንብ ስሜት የሚሰጥ መልኩ ሊያጠናቀቅ የሚችልበት እድል አለ በተለይ ደግሞ በቀጣይ ከአውሮፓ ዋንጫ በኋላ በስፔን ብሔራዊ ቡድን ላልቀጥል ይችላል ሚል አስተያየቱን ሰጥቷል አልቫሮ ሞራታ በጣም ስሜታዊ እንደሆነ ይነገርለታል አንዳንድ ጽሁፎችን ስመለከት ነበር በተለይ ደግሞ ከአላፊነቱ ጋር በተያዘ ባንበልነቱ ለምሳሌ አብዛኞቹ ተጫዋቾች የቡድን የስፔን ብሔራዊ ቡድን ከስር ያሉ ሰራተኞች አሉ ከተጫዋቾቹ ውጪ ጠበቃ ወይም የደህንነት ሰዎች ጨምሮ ብዙዎቹ ከሱ ጋር በጣም ጥብቅ ግንኙነት እንዳላቸው ለምሳሌ አብዛኞቹ ተጫዋቾች ዝም ብሎ በሚያልፉበት ሰዓት ላይ አልቫሮ ሞራታ መቶ ከነሱ ጋር ቁጭ ብሎ ሊያወራ ይችላል የቡድን አባላቶቹን በጣም በማስተሳሰር ረገድ የቡድኑ ግሉ ነው ብለው ይጠሩታል በጣም ጥሩ የውድድር ጊዜን ያሳለፈ ይገኛል ሄንንም ባንጻሩ ስንመለከት ደግሞ የእግር ኳስ ካሪየሩ ላይ ትልቁ ጫል መጣ በትልቅ በግል ክብሮች የደመቀ የውድድር ጊዜን ቢያሳልፍም የቶትናም የምንጊዜም ከፍተኛ ግብ አስቆጣሪ ነው እንግሊዝ ብሔራዊ ቡድን ከፍተኛ ግብ አስቆጣሪ ነው የምንጊዜም በአውሮፓ ዋንጫ እንዲሁም በዓለም ዋንጫ በጥሎ ማለፍ ላይ ብዙ ግቦችን ያስቆጠረው ተጫዋች ነው ከነ ኬሊያን ኤምባፔ ጭምር ቀድሞ የሚቀመጥ ከነ ሊዮኔል ሜሲ ከነ ክርስቲያኖ ሮናልዶ ቀድሞ የሚቀመጥ ስም ነው ነገር ግን በዚህ የአውሮፓ ዋንጫ ላይ ማሸነፍ የቀጠ ጊዜው የደመቀ ያደርግለታል ተብሎ ይጠበቃል የሁለቱ ብሔራዊ ቡድኖች አመጣጥ እንደው ለአድማጮች መልስ ብሎ ለማስተዋወስ ያክል ስፔን ቀደም ስናነሳ ነበር በግማሽ ፍጻሜ ፈረንሳይን 2-1 አሸንፋ ነው ለፍጻሜ መድረሱን ያረጋግጡ ፍጻሜ ጀርመን እንደዚሁ በተመሳሳይ 2-1 ያሸነፈችበትን ጨዋታ ማንሳት ይቻላል በተለይ በዚህ ጨዋታ ላይ ምናልባት የጀርመን የውድድሩ አዘጋጅና አስተናጋጅ ከመሆኑ ጋር ተይዞ የ አሸናፊነት ግምትም ተሰጥቷት እንደነበር ለጀርመን ይታወሳል ግን ስፔን 2-1 በሆነ ውጤት የእንጫዋታ አሸንፋ ወደ ግማሽ ፍጻሜ ማለፏን አስተውሳለን በጥሎ ማለፍ እንደዚሁ የጆርጂያ ብሔራዊ ቡድን 4 ግቦች አስቆጥሮ 4-1 በሆነ ውጤት ያሸነፈበትን ማስተዋት ይቻላል በምድብ ጨዋታ እንግዲህ 3ቱንም በማሸነፍ ነው በ9 ነጥብ ወደ ጥሎ ማለፍ የተቀላቀለው ስፔን ብሔራዊ ቡድን አልባኒያን 1-0 ጣሊያንን 1-0 በተመሳሳይ ክሮሺያን 3-0 በሆነ ውጤት አሸንፈው ነበር እንግዲህ በምድብ ጨዋታ 5 ግቦች አስቆጥሮ ምንም ግብ አልተቆጠረበትም ነበር በአጠቃላይ እስካሁን ባደረጋቸው በ6ቱ ጨዋታዎች 6 ጨዋታዎች ላይ 13 ግቦችን አስቆጥሯል የስፔን ብሔራዊ ቡድን 3 ግቦች ተቆጥረውበታል ይሄ በማጥቃት ብቻ ሳይሆን በመከላከሉ በደንብ የተደራጀና ጠንካራ ብሔራዊ ቡድን እንደሆነ ማንሳት ይቻላል እንግሊዝም በአንጻሩ ስናይ በግማሽ ፍጻሜው ኔዘርላንድስን 2-1 በመውጣት አሸንፋ ነው ለፍጻሜ ደረሰችው በሩብ ፍጻሜው ስዊዘርላንድን በመለያ ምቶች አሸንፋለች መደበኛው ጨዋታ ክፍለ ጊዜ 1-1 ተጠናቆ እንደዚሁ በተሰጠ የተጨማሪ ደቂቃ ላይ ሁለቱም ብሔራዊ ቡድኖች እንግዲህ ግማሽ ቆጠር ባለመቻላቸው ጨዋታው 1-1 ተጠናቆ በመለያ ምቶች ነበር እንግሊዝ ይሄንን ጨዋታ አሸንፋ ወደ ግማሽ ፍጻሜ ተቀላቀለችው በጥሎ ማለፍ ሲሎቫ ደዚህ 2-1 በሆነ ውጤት አሸንፋለች እንግሊዝ በምድብ ጨዋታዎች ከስሎቫኒያ ጋር ግብ ሳይቆጠርበት ባዶ ለባዶ የተጠናቀቀው ጨዋታ ከዴንማርክ ጋር 1-1 እንደዚሁ ሰርቢያን 1-0 በሆነ ውጤት ጠባብ ውጤት ነው ያሸነፈችው ይሄንንም እና የእንግሊዝ ብሔራዊ ቡድን ከስፔን ጋር ሲነጻጸር በጣም ይሄ ምንድነው አንዳንዴ ምን ያው ቶርናመንቶች እድል የሚሰጡ ሁለተኛም ሆነ ወይም ደግሞ በጠባብ ውጤት ብታሸንፍም ከተጋጣሚ የተሻለ ማሸነፍና ወይም ደግሞ ነጥብ ማግኘት ስለሚመዘን በዛ ነው እንግሊዝ ይሄን ተጠቃሚ ሆና ለፍጻሜም የደረሰችበትን መንገድ ስናይ ከስፔን ይቻላል በአጠቃላይ ካደረገችው 6 ጨዋታ የበለጠ 1 ግብ ነው ያስቆጠረችው 7 ግቦችን አስቆጥራለች እንግሊዝ 4 ግቦች ተቆጥሮባታል ከስፔን አንጻር ስናየው ይሄኛው ዝቅ ያለ ቁጥር ይመስላል 3 ግቦች ናቸው እንግሊዝ ተቆጠሩ በስፔን የተቆጠሩባት እንግሊዝ ግን በአንጻሩ 4 ግቦች ተቆጥሮባታል ከዛ ባለፈ ብንደምረው እንኳን ስፔን ካስቆጠረችው ግብ ያነሰ ነው ሁለቱም የተቆጠረውንም ያስቆጠረችውንም ብናይ እንኳንና የስፔን ብሔራዊ ቡድን በማጥቃት ብቻ ሳይሆን በመከላከሉም ከእንግሊዝ የማያንስና የተጠናከረ ቡድን እንደሆነ ማንሳት ይቻላል እንግዲህ ዛሬ በተለይ ነገ የሚደረገው የፍጻሜ ጨዋታ በሁለቱም ብሔራዊ ቡድኖች በኩል የማጥቃት እንቅስቃሴው የተለየ ታክቲክ ይኖረዋል እንደዚሁም የመከላከሉም ሂደት እንግደራጀ ሊሆን እንደሚችል ማንሳት ይቻላል ዲክላን ራይስ እንደዚሁም ደግሞ ሮድሪ የሁለቱም ብሔራዊ ቡድኖች በኩል በተለያየ ጽንፍ እናውቃቸው በማንቸስተር ሲቲ እና አርሰናል እንዴት አይነት አስደናቂ ውድድር አመት እንዳሳለፉ እናስታውሳለን እና ይሄ ምናልባት የጨዋታው ብዙ ነገር ቀያሪ ይሆናል ተብሎ የሚታሰበው የመሃል ሜዳው ብልጫ እንደሚሆን ይጠበቃል የስፔን ብሔራዊ ቡድን መቼም በኳስን ይዞ በመጫወት የሚታማ ብሔራዊ ቡድን አይደለም ከቀደም ባሉት ጊዜያትም ቢሆን አሁንም ቢሆን በውድድሮች ላይ ብዙ ጊዜ በሂደት ቡድኖች ይገነባሉ እንደዚህ አይነት ትልቅ ቶርናመንቶች ላይ በተደጋጋሚ የተመለከትነው ነው እንግሊዝ ብሔራዊ ቡድን እየተፈተነ መጥቷል ብለናል ከጊዜ ሂደት በኋላ ራሱን በደም እንዳሻሻለም የተመለከትንበት ነበር በተለይ ደግሞ የማርክ ጉዬ
በስዊዘርላንድ ጨዋታ ላይ በቅጣት አለመኖር የበደም ቅርጹን ብሔራዊ ቡድኑ እንዲይዝ ወይም ደግሞ በሶስት ተከላካዮች እንዲገባ ያደረገ ነበረ። በሶስት ተከላካዮች ከገባ በኋላ የሱ አለመኖር ተከትሎ ነው አሰልጣኝ ጋሬት ሳውዝጌት ከአራት ተከላካዮች ወደ ሶስት አጫዎትን እየቀየረው። ያ ደግሞ ቡድኑ በስዊዘርላንድ ጨዋታ ላይ በደም እንዲንቀሳቀስ አስችሎታል። ያንኑ ተመሳሳይ አጫዎት ማርክ ጉዌ ከተመለሰ በኋላ በካይል ዎከር፣ ጆን ስቶንስ እና በጉዌ አማካኝነት የሶስት ተከላካዮቹን ጥምረት በተለይ ደግሞ በዚህ በሁለቱም ጨዋታዎች ላይ የቡድኑ ቁልፍ ሰው የነበረው ቡካዮ ሳካ ነበር ማለት እንችላለን። ምክንያቱም በጣም በአስደናቂ ሁኔታ መከላከሉንም ማጥቃቱንም እያገዘ ለቡድኑ ባላንስ በደንብ አስተዋጽኦን እየሰራ እንደ ዊንገር ይጫወታል፣ እንደ ዊንግ ባክም እየተጫወተ በጣም ድንቅ እንደነበረ ቡካዮ ሳካን ተመልክተናል። ስለዚህ የአሰልጣኝ ጋሬት ሳውዝጌት በሂደት ያመጣውን ለውጥ በደንብ የምንመለከት ነው የሚሆነው። ከአሰልጣኝ ጋሬት ሳውዝጌት ጋር በተያያዘ የዚህ የአውሮፓን ዋንጫ የጀርመኑን የአውሮፓ ዋንጫ ነገ ሲደረግ በፍጻሜው በርሊን ላይ ማሸነፍ የሚችል ከሆነ ምናልባት በእንግሊዝ ቀጣዩ ሰር የሚለው ማዕረግ የሚሰጠው ይሆናል ብለን እንጠብቃለን። ምክንያቱም ትልልቅ ክብሮችን ለሀገራቸው ሲያመጡ የሰርነት ማዕረግን ይሰጣቸዋል። ለምሳሌ ሰር አልፊ ራምዚን ስናነሳ የ1996ቱን የዓለም እግር ኳስ ዋንጫ ካሸነፉ በኋላ በትልቅ ደረጃ የእንግሊዝ ብሔራዊ ቡድን የሚጠራው የሚነሳለት ከብሔራዊ ቡድኑ ጋር ብቸኛ ዋንጫ ነው እንደ ትልቅ ክብር። አልፊ ራምዚ በኋላ ጋሬት ሳውዝጌት ማድረግ የሚችል ከሆነ ምንመለከት ነው የሚሆነው። ሰቨን ጎራን ኤሪክሰን የእንግሊዝን ወርቃማ ትውልድ ያሰለጠኑበት ጊዜ እናስታውሳለን። ዴቪድ ቤካም፣ ከዛ በተጨማሪ ፖል ስኮልስ፣ እነ ስቲቨን ጀራርድ፣ ፍራንክ ላምፓርድ የነበሩትን ዌይን ሩኒ፣ ማይክል ኦውን የነበሩበትን ጊዜን በደንብ እናስታውሳለን። እሳቸው አንድ አርቲክል ጽፈው ስመለከት ነበረ ቴሌግራፍ ላይ። በጻፉት አርቲክል ላይ ጋሬት ሳውዝጌትን አንድ ነገር የሚጠይቅ ነው። አንድ የነን ዋንጫ ዩሮውን ማለት ነው ለሰር ቦቢ ስትል ወይም ደግሞ ለኔ ስትል ወይም ደግሞ ለእንግሊዝ ስትል አሸነፍ የሚል የጥያቄ ወይም የልመና ያክል ጥያቄያቸውን አቅርበው ነበር። ምክንያቱም ከአልቪ ራምዚ በኋላ 13 አሰልጣኞች እንግሊዝ ብሔራዊ ቡድን አሰልጥነዋል። አንድም አሰልጣኝ ትልቅ ውድድር ላይ ማሸነፍ አልቻለም። ስለዚህ ጋሬት ሳውዝጌት ይህንን ውድድር ማሸነፍ የሚችል ከሆነ ለእንግሊዛውያን ብቻ ሳይሆን ከዚህ በፊት ለነበሩ አሰልጣኞችም ትልቅ እፎይታን የሚፈጥር ነው በሚል ሰርቨን ጎራን ኤሪክሰን የሰጡትን አስተያየት ስመለከት ነበረ። ከሁለቱ አሰልጣኞች ጋር በተያያዘ ግን በተለይ ታዳጊ እግር ኳስ በተለይ ከታች ያሉ እግር ኳስ ላይ የሚሰሩ ስራዎች ምን ያክል ውጤታማ እንደሚያደርጉ ብሔራዊ ቡድኖችን ትክክለኛ ምሳሌዎች ናቸው ማለት እንችላለን። ሁለቱም አሰልጣኞች ጋሬት ሳውዝጌት የእንግሊዝን ከአንድ ዓመት በታች ብሔራዊ ቡድን ሲያሰለጥን የነበረ ነው። ከዛ በኋላ ነው እንግዲህ ከነ ሮይ ሆጅሰን በኋላ ወደ ላይ ወደ ኃላፊነቱ የመጣው። በተጨማሪ ሉዊስ ደላ ፎንቴ ከ19 ዓመት በታች እንዲሁ ከ21 ዓመት በታች ከ16 ዓመት በታች በሙሉ የእድሜ እርከኖች ላይ ሲያሰለጥኑ የነበሩ አሰልጣኝ ናቸው። በእነዚህ ጊዜያት ላይ ደግሞ የስፔን ብሔራዊ ቡድን የአውሮፓ ዋንጫ የታችኛውን ወይም የታዳጊዎችን የአውሮፓ ዋንጫ በሁለት አጋጣሚዎች ላይ ሲያነሳ የቡድኑ አሰልጣኝ ነበሩ። ቡድኑን እንደ እጃቸው መዳፍ በደንብ ያውቁታል የሚባላቸው አሰልጣኝ ናቸው። ለምሳሌ እነ ሮድሪ እና ፋቪያን ሩይስ የአሁኑ የስፔን ብሔራዊ ቡድን በጣም ቁልፍ ሰዎች ናቸው። 2015 ላይ በታዳጊነት የአውሮፓ ዋንጫ ሲያሸንፉ እሳቸው የቡድኑ አሰልጣኝ ሲሆኑ እነዚህ አማካዮች የቡድኑ አባላት እንደነበሩ እናስታውሳለን። ከዛ በተጨማሪ ሌሎችንም ከስፔን የዚህ አሁን ያለው ቡድን አብዛኞቹን ከግማሽ በላይ ተጫዋቾችን በታዳጊዎች የእድሜ እርከኖች ላይ ያሰለጠኑ አሰልጣኝ ናቸው። እንግዲህ ሉዊስ ደላ ፎንቴን ከጋሬት ሳውዝጌት ነገ የሚጠበቅ ትልቅ ጨዋታ ነው። በጣም ጥሩ። በርከት ያሉ ሀሳቦች እየተነሱ ነው የሚገኙት። አድማጮችም እንደዚሁ ሀሳባቸውን እያነሱ ነው የሚገኙት። ከዚህ ከአውሮፓ ዋንጫና ከኦሎምፒክ ጉዳይ ጋር በተያያዘ ሀሳብ እየሰጡ ነው የሚገኙት። መለስ ብለን የምናነሳ ነው የሚሆነው ሀሳባቸውን በተወሰነ መልኩ። የአውሮፓ ዋንጫ እንግዲህ ቅድም እንዳነሳ ነው በብዙ ሁነት ታጅቦ ነገ ፍጻሜውን የሚያገኝ ነው የሚሆነው። የአውሮፓ ዋንጫ እንዳጠቃላይ ዘንድሮ ግን በጣም ጥሩ የውድድር እንደነበር ተመልክተናል። ይሄ ከዝግጅት ጊዜ አንጻር እርግጥ በመሰረተ ልማቶች ያው ትልቅ አገር ከመሆኗ ጋርና ትልቅ ውድድር ከመሆኑ ጋር የጀርመን ቡንደስሊጋ በራሱ ትልቅ አውሮፓ ውስጥ ከሚገኙ ትልቅ ውድድር ከመሆኑ ጋር ተያይዞ የመሰረተ ልማት ጥያቄ እንደሌለባት ተመልክተን ነበር። ግን በደጋፊ ማስተናገድ በኩል የተዋጣለት ጊዜ እንዳሳለፈ ጀርመንም ተመልክተናል። ምንም እንኳን በግማሽ በሩብ ፍጻሜ ተረታ ከውድድር ውጭ የጀርመን ብሔራዊ ቡድን
በጥሩ እንቅስቃሴ እንደዚሁ ጥሩ ከነበረው ብሔራዊ ቡድን መካከል በውድድሩ አንደኛው እንደነበረ አንስተናል። ፈረንሳይ ያልተገመተ ሽንፈት ገጥሞት በስፔን እንግዲህ በግማሽ ፍጻሜ በርግጥ ያልተገመተ ማለት እንኳን ከባድ ነው። በየስፔንን ጠንካሪ ስናይ ከስፔን ጋር ሲደርሰው ምናልባት የፈረንሳይ ብሔራዊ ቡድንም በእጅጉ ሊፈተን የሚችልበት አጋጣሚ እንደነበረ አይተናል። ያን እንግዲህ ይሄ በአንዳንዴ በውድድሮች በእንደዚህ አይነት የሀገራትና የብሔራዊ ቡድኖች ጨዋታ ላይ ያልተገመቱ ውጤቶችን እንመለከታለን። ክሮሺያም እንደዚሁ በውድድሩ ከሚጠበቁ ብሔራዊ ቡድኖች መካከል አንደኛው ነበር ሲወጣበትን አይተናል። ነገ ላሚን ያማልም አንደኛው የሚጠበቅ ተጫዋች ነው። መቼም በዚህኛው ውድድር ጊዜ ክስተት ከሆኑ ተጫዋች መካከል አንደኛው ላሚን ያማል ነው። ከቀናቶች በፊት እንደውም የልጅነት ፎቶ ሁሉ ከሜሲ ጋር የተነሳውን ፎቶ ወይም ደግሞ ይሄ ጨቅላ ሕፃን ሆኖ ገና ሜሲ እየተንከባከበው ያየንበትን ሁነት ተመልክተን ነበርና ብዙ ጊዜ አንዳንድ ወጣት ተጫዋቾች በተለይ ለመልማዮች ጭምር አጋጣሚን የሚፈጥር እንደዚህ አይነት ሁነቶች ወይም ደግሞ እንደዚህ አይነት ውድድሮች አንደኞቹ እንደሆነ ወይም ደግሞ የሚጠበቅ እንደሆነ ይታወቃልና ላሚን ያማል አሁን በስፔን ብሔራዊ ቡድን እያሳየ ያለው እንቅስቃሴ በብዙ መልኩ ዋጋው ሁላ የዝውውር ዋጋው እንዲጨምር አድርጓል። 200 ሚሊዮን ዩሮ የውል ማፍረሻ ለጥፏል ባርሴሎና ከወዲሁ። ከያማል ጋር በተያዘ እንዳልከው 200 ሚሊዮን ዩሮ ከዛም በላይ ክለቦች ሊያወጡበት የሚችል ተጫዋች ነው። በጣም ድንቅነቱን እያሳየ ይገኛል። አካሄዱም ግን ትንሽ ለምሳሌ የፔድሪ ነገር እናስታውሳለን። ፔድሪ በዩሮ ላይ 2020 ላይ ከተሳተፈ በኋላ ኦሎምፒክ ላይ የተሳተፈበት ጊዜ እናስታውሳለን። በተደጋጋሚ በአንድ አመት ከ70ና 80 በላይ ጨዋታዎችን በተደጋጋሚ አድርጎ ከዛ በኋላ አሁን ጉዳት በጣም የሚያስቸግረው ተጫዋች ሆናል። ላሚን ያማል ያ እንዳያጋጥመው ብዙ ስጋቶች አሉ። በቅርብ ቀናት ላይ አንተ ስታነሳው እንደነበረው የሊዮኔል ሜሲ በጣም ገና ጨቅላ ያለ የነበረው ፎቶ ሊዮኔል ሜሲ ይዞት የተነሳው ፎቶ ብዙ መነጋገሪያ ሆኖ ስንመለከተው ነበር። ሌሎችም 9ና 10 አመቱ ላይ ያለ የሊዮኔል ሜሲን ጋር አብሮ በተለይ ደግሞ እዛው ላሜሲያ ባርሰሎና ውስጥ እንደመሆኑ ይገናኛሉ። ስለዚህ ፎቶዎች ተደጋጋሚ ፎቶዎች ሲወጡ ነበር። አንድ ቦታ ላይ ስመለከት ላሚን ያማልና የኢንተር ሚያሚ አንድ ተጫዋች ብለው ሲያወጡት ነበር። ያ ማለት አሁን ወቅቱ ላይ ትልቁ ኮከብ ላሚን ያማል ነው በሚል ላሚንን ከፍ ለማድረግ ሊዮኔል ሜሲ ጋር አብሮ የነሳውን ፎቶ አንድ ከኢንተር ሚያሚ ጋር ተጫዋች ጋር የተነሳው ፎቶ በሚል ወቅቱ ላይ ያለው ትልቁ ኮከብ እሱ እንደሆነ ለማሳየት ሲሞከር ተመልክቻለሁ። ላሚን ያማል እንግዲህ በዚህ በዩሮ ላይ ታዳጊነቱን የሚገልጽ ነገሮች እናንሳ። በዛም በአንጻሩ ደግሞ ከታዳጊነቱ ዘለል ባለ መልኩ ትልልቅ ስኬቶችን እያሳካ እንደሆነ ለምሳሌ በዩሮ ላይ ብዙ የግብ ድሎችን የሚፈጥረው ተጫዋች እሱ ነው። ከዛ በተጨማሪ ሶስት የግብ ኳሶችን ማቀበል ችሏል። በጣም ጥሩ እየተንቀሳቀሰ ያለበት ጊዜ ነው። ስለ ታዳጊነቱ ስናነሳ 17 ዓመቱን ገና ነው የደፈነው አሁን። ነገር ግን የፈተና ነበረበት በዛው በጀርመን ያለ ፈተናውን ተፈትኖ በስፔን እንግዲህ ፈተናውን ተፈትኖ እንዳለፈ ይፋ ሲያደርግ ተመልክተናል። ከዚህ በፊት ለምሳሌ የካሜሮኑ የአፍሪካ ዋንጫ 2021 ላይ ሲደረግ ሙስጠፋ መሐመድ በግብጽ ብሔራዊ ቡድን በኩል ፈተና እንደነበረበት የብሔራዊ ፈተና በግብጽ ነገር ግን እሱ ብሔራዊ ፈተናው ላይ መገኘት ሳይችል ጓደኛው ሲፈተን ለተይዞ ፖሊስ ምርመራ ሲያደርግበት እንደነበረ እናስታውሳለን። ለግብጽ ብሔራዊ ቡድን በሚጫወትበት ወቅት ላይ ላሚን ያማል ግን ያንን አላደረገም። በዛው በጀርመን እያለ ፈተናውን ወስዶ ማለፉን ተመልክተናል። ይህ ገና ታዳጊነቱን በደንብ የሚያሳይ ነው። ከዛ በተጨማሪ ግን በአውሮፓ ዋንጫ ላይ በጣም ድንቅ የሚባሉ ጊዜያትን እያሳየ ይገኛል። በተለይ ደግሞ ባርሰሎና ኒኮ ዊሊያምስን በአንጻሩ ማስፈረም የሚችል ከሆነ ሁለቱ አማካዮች የመስመር አጥቂዎች ከሮበርት ሌቫንዶቭስኪ ጋር የሚፈጥሩት ጥምረት በጣም በጉጉት የሚጠበቅ ነው። እንግዲህ ነገ ተጽዕኖ ከሚፈጥሩ ተጫዋቾች መካከል አንዱ ይሆናል ተብሎ ነው የሚጠበቅ። በእንግሊዝ ብሔራዊ ቡድንም እንደዚሁ መነሳት ያለበት ተጫዋች ያለ ይመስለኛል። በተለይ 2020 የአውሮፓ ዋንጫ መለስ ብለን ካስታወስን ሶስት ጥቁር ተጫዋቾች በእንግሊዝ በኩል ሲወቀሱና ሲወደሱ የነበረበትን ሁኔታ አይተናል። መጀመሪያዎቹ የምድብ ጨዋታዎች ላይ የተወደሱ ግን በመጨረሻው የፍጻሜ ጨዋታ ላይ ደግሞ የተወቀሱ ተጫዋቾች ነበሩ። ከቆዳ ቀለማቸው ጋር ተያይዞ በርካቶች ሲያብጠለጥሏቸው ያየንበት ሁነት ነበር። እንግዲህ ያ ሁነት በዛ ሁነት ውስጥ የሌሉ ማርከስ ራሽፎርድ፣ ቡካዮ ሳካ በጣም ችግር ውስጥ ገብተው ነበር። ባለፈው ለምሳሌ ቡካዮ ሳካ ስዊዘርላንድ ላይ የመለያ ምቱን ከአቻ አድረጋቸው ያስቆጠረው እሱ ነው። ከዛ በኋላ የመለያ ምቱን ደግሞ በመለያ ምት ላይ ሲያስቆጥር ተመልክተናል። በጣም ፊቱ ላይ ደስታው በደንብ ይነበብ ነበር። ከዛ በኋላ ጄደን ሳንቾ ለእኔ ለራሽፎርድና ለአንተም ስትል ያስቆጠርና በጣም ለአንተ ደስ ብሎኛል ብሎ ሲገልጸው ነበር። ጫኖስ ነበሩ
ምንም ጥያቄ የለም ጫና ውስጥ እንደነበሩ በዩሮ 2020 ላይም ተመልክተናል ቡካዮ ሳካ ብቻ ነው በዚህኛው የአውሮፓ ዋንጫ ላይ ከነ ተጽኖ ያንን ነገር ማሻሻል የሚችልበት አጋጣሚና ድልን ያገኘውና የቡካዮ ሳካ ተጽኖ በእንግሊዝ ብሔራዊ ቡድን በደንብ ከፍ ብሎ እየተመለከተ ነው የምንገኘውና አልባት ግብ አንድ ግብ ብቻ ነው ያስቆጠረው በጨዋታው እስካሁን ባደረጋቸው ሁሉም ጨዋታዎች ላይ ተሰልፏል ሁሉም ጨዋታዎች ላይ መሰለፍ ብቻ ሳይሆን ከ70 ደቂቃ በላይ ተጫውቶ እየተመለከተ ነው የምንገኘው እስከ መጨረሻዎቹ የጨዋታ ደቂቃዎችም ድረስ የተጫወተበትን ሁኔታ ተመልክተናልና ይህ ተጫዋች እንግዲህ በአርሰናል በሚኬል አርቴታ በደንብ ተሞርዶ የተሻሻለ ተጫዋች እንደሆነ ያያየን ነው የምንገኘው ግን ደግሞ በእንግሊዝ ብሔራዊ ቡድን በጋሪሳው ዝግት እምነት ከመጣልባቸው ተጫዋቾች መካከል አንደኛው እንደሆነ ያያየን ነው የምንገኘው ግብ ባያስቆጥሩ እንኳን የሚፈጥራቸው የግብ ድሎችና እንደዚሁም ደግሞ ተጋጣሚ የኢየሱ የብሔራዊ ቡድን አጋሮቹ የተሻለ የግብ ድል እንዲፈጥሩ የሚያመቻቸው ቦታ ትልቅ እንደሆነ ያያየን ነው የምንገኘው ነገ ለስፔን ተከላካዮች ትልቁ ፈተና ይሆናል ተብሎ የሚጠበቀው አንደኛው ተጫዋች በእንግሊዝ ብሔራዊ ቡድን በኩል ይሄው ቡካዮ ሳካ ነው በውድድሩ ላይ የግራ መስመር ተከላካይ ሲሆን ነበር ዊንግ ባክ ሲሆን ነበር የመስመር አጥቂ ሆኖ ሲጫወት ነበር እንዳስፈላጊነቱ ጋር የሰውስጌት እየለዋወጠ ሲተኩስበት ነበር ማለት እንችላለን ውድድሩ ላይ በጣም በጥሩ መልኩ የእንግሊዝ ብሔራዊ ቡድን አገልግሏል በተለይ የስዊዘርላንድ ላይ አስቆጥራት ግብ ፎይታን የፈጠረች ነበረች ምክንያቱም እንግሊዝ ብሔራዊ ቡድን ከውድድሩ የመውጫው በር ላይ የቀረበ 10 ደቂቃዎች ሲቀሩ ያስቆጥራት ግብ በጣም ለእንግሊዝ ብሔራዊ ቡድን ፎይታን የፈጠረ በጣም አስደናቂ ግብ ከማንቸስተር ዩናይትድ ላይ አስቆጥራት ተመሳሳይ ግባለች ከተመሳሳይ ቦታ ላይ እንዲሁ በቀንብሮች ጨምር سنመለከተው ነበር ቡካዮ ሳካ እንግዲህ በፍጻሜው ጨዋታ ላይም ከሚጠበቁ ተጫዋቾች መካከል አንዱ ነው ቀደም ያሪኬንን ጉዳይ ስናነሳ ነበር ካሪኬን ጋር በተያዘ በዚህ ውድድር ላይ 3 ግቦችን አስቆጥሯል እስካሁን አሁን በፍጻሜው ላይ ግብ ማስቆጠር የሚችል ከሆነና ዳኒ ኦልሞ ደግሞ በአንጻሩ ግብ ማስቆጠር ካልቻለ የዚህ የኮኮጎ ማስቆጠሪነቱን ይዞ ማጠናቀቅ ይችላል በሁለት ፍጻሜዎች ላይ እንግሊዝ ብሔራዊ ቡድን መምራት ባምበልነት የቻለ ከዛ በተጨማሪ ትልልቅ ውድድሮች ላይ በእንግሊዝ ብሔራዊ ቡድን አላፊነት እንግዲህ ባምበልነት ጭምር ብሔራዊ ቡድኑን ከነበሩት ትልልቅ ትል በቀዳሚነት ለመጠቀስ እንግዲህ የውድድር በትልቅ ደረጃ እሱን ከፊት ያስቀምጣል ነገር ግን በታክቲክ ረገድ ሁለቱም ብሔራዊ ቡድን ነገ በደንብ ራሳቸውን እንግሊዝ ብሔራዊ ቡድን በመከላከሉ ረገድ ራሱን ማዘጋጀት ያለበት ይመስላል ስፔን ውድድሩ በጣም ትልቅ በማጥቃቱ ረገድ ትልቁ ቡድን ነው በእንግሊዝ ብሔራዊ ቡድን በኩል ደግሞ በመከላከሉ ረገድ ጥሩ የሚባል ቡድን ነበር ባለፉት አመታት በተለይ ያሪ ማጓየር ከቡድኑ ጋር ምንም እንኳን በማንቸስተር ዩናይትድ ጥሩ ባይሆንም በእንግሊዝ ብሔራዊ ቡድን ግን አላፊነቱን በደንብ የሚወጣ እንግሊዝ ብሔራዊ ቡድን በጣም ሶሊድ እንዲሆን አስተዋጽኦ ተጫዋች ነው ነገር ግን አሁን ካሪ ማጓየር የለም በሌሎች ተጫዋቾች ጆን ስቶንስ እንዲሁም ካይል ዮከር በሶስት ተከላካዮች ይገባሉ ተብሎ ነው የሚጠበቀው አሰልጣኝ ጋሬስ ሳውስጌት በዚህም በጨዋታው ላይ በፍጻሜው እንግዲህ የሚያሸነፈው ቡድን ለሁለቱም የስኬት ነው ማለት ይቻላል ለእንግሊዝ ብሔራዊ ቡድን አንድ ተብሎ እንደ ስፕሪንግ ቦርድ ሊሆን ይችላል ለምሳሌ የስፔን እግር ኳስን ስናነሳ በዋንጫ አሸናፊነት የምንለከው አልነበረ ከ2008 የአውሮፓን ዋንጫ ካነሳ በኋላ ነው በተደጋጋሚ ለምሳሌ የዓለም ዋንጫን አንድ ጊዜ ማሸነፍ ችሏል እሱ 2010 ላይ ነው 2008 ላይ ካሸነፈው የአውሮፓ ዋንጫ በፊት ያሸነፈው ትልቅ ውድድር እንደ እንግሊዝ ብሔራዊ ቡድን 1966 ላይ ምንጠቅሰው የዓለም ዋንጫ እንዳለው ሁሉ በስፔን በኩል ደግሞ አንድ የአውሮፓ ዋንጫ ነበር የምንጠቅሰው ከዛ በኋላ ሁለት የአውሮፓ ዋንጫዎችን አንድ የዓለም ዋንጫን አሸንፏል አሁን የአውሮፓ ዋንጫ ማሸነፍ የሚችል ከሆነ ነገ እንግሊዝን ማሸነፍ የሚችል ከሆነ ታይ እንግዲህ የአውሮፓ ዋንጫ ብዙ ጊዜ ያሸነፈ ጀርመን 3 ጊዜ ያሸንፏል ስፔንም 3 ጊዜ ያሸንፋለች እንግዲህ አራተኛ ጊዜ በማሸነፍ ቀዳሚው ብሔራዊ ቡድን ይሆናል በጣም ጥሩ የበስፔን ብሔራዊ ቡድን እንደዚሁ ቀደም ወራታን ስናነሳ ነበር ዳኒ ኦልሞ ግን የፔድሪ መጉዳት አጋጣሚ አግኝቶ ወይ ደግሞ የሱ መጉዳት ተከትሎ ወደ ሜዳ በቋሚነት ያሳለፈ ነው ለቦች አይን ውስጥ ሁሉ ጎልቶ እንዲገባ ያደረገ አጋጣሚን አግኝቷል ብሎ ማንሳት ይችላል ማንቸስተር ሲቲ ቼልሲ ማንቸስተር ዩናይትድ አሁን ጥዋች ሁነኛ ፈላጊ ናቸው ከእንግሊዝ እንኳን ማለት ነው ከተለያዩ አውሮፓ ክለቦች እንደዚሁ እየተፈለገ ነው የሚገኘውና ይሄም ተጫዋች እንግዲህ ቀደም ብዙ ግቦች እንኳን አስቆጠሩ ተጫዋች መካከለ አንደኛው እንደነበር ስታነሳ ነበር እኔ ግብ ከማስቆጠሩ ያለፈ በተለይ በመልሶ ማጥቃት እንቅስቃሴ በጣም ፈጣን የሆነ ተጫዋች ለአሰልጣኝ ዴላፎንቴ ሌላ አማራጭ የሰጠ ተጫዋች ይመስለኛል በተለይ የፔድሪ መጉዳት በብዙ መልኩ ስፔንን ይጎዳታል ተብሎ ሲጠበቅ ነበር ግን ደግሞ ስኳድ ወይም ደግሞ ይሄ ዴቭዝ ሰፋ ያለ ሲሆን እንደዚህ አይነት አጋጣሚዎችን ማትቸገርበት ነው አንደኛው ተጠባቂ ተጫዋች በስፔን እግር ኳስ ላይ የአማካዮች እጥረት ተመልክተን አናቅም ማለት ይቻላል በቅርብ አመታት ላይ ለምሳሌ የስፔን ወርቃማው ትውልድ ቡሽኬትና ቻቪ አሎንሶን 6 ቁጥር ላይ ሚዝ ከዛው ተጨማሪ ጃቪ
እና ኢኔሽታ የነበሩት ከዛው ጨማሪ ደግሞ እነ ሳንቲካ ዞሮላ ዳቪድ ሲልቫ ከዛው ጨማሪ ሴስ ፋብሪጋስም ጭምር ያሉት ቡድን ነበር። አሁን ደግሞ በዚህኛው ቪሪያ ቡድን ምናልባት ጋቪ ቢኖር ከተመረጫዎች መካከል አንዱ ነበር። ጋቪ በርገጥ ትራንትና ወደ ለምር ተመልሷል። በዚሁ መረጃውን ለማንሳት ያክል በረጅም ጉዳት የውድድር አመቱ አልፎት እንደነበረ ይታወቃል። በስፔን ቪሪያ ቡድንም ቁልፍ ተጫዋች ሆናል ተብሎ የሚጠበቅ ነበር። ፔድሪን ስናነሳ ቀደም ሳነሳው ነበር በተደጋጋሚ ጨዋታዎችን ካደረገ በኋላ ጉዳቶች በደንብ እየፈተኑት ይገኛሉ። የጀርመን ጨዋታ ላይ 8ኛው ደቂቃ ላይ ነው ተቀይሮ የወጣው። ከዛ በኋላ 8ኛው ደቂቃ ላይ ተቀይሮ ከገባ በኋላ ዳኒ ኦልሞ ፔድሪን ተክቶ ግብ አስቆጠረ። ስፔንን ወደ ጨዋታ የመለሰ ግብ አስቆጠረ። ከዛ በተጨማሪ በጣም ጥሩ ጊዜን አሳልፎ ነበር። ለግብ የሆነ ኳስ ሚካኤል ሜሬኖ ላስቆጠራት ግብ አመቻችቶ ያቀበለው ተጫዋች ነው። በውድድሩ ላይ ድንቅነቱን አሳይቷል። ነገር ግን ዳኒ ኦልሞ በዚህ ጊዜ አይደለም የታየው። ከዚህ በፊትም በስፔን ብሔራዊ ቡድን ብቻ አይደለም በአር ቢ ላይፕዚግ እየተጫወተ ትልቅ ክለቦች ሊያስፈርሙት የሚፈልግ ተጫዋች ነው። ነገር ግን የባርሰሎና ዲኤንኤ ያለው በጀርመን ያለ ተጫዋች ብለን ልንጠቅሶ እንችላለን። በጣም ጥሩ ተጫዋች ነው። በእርግጥ እነዚህ ትልቅ ክለቦች ማስፈረም የሚችሉ ከሆነ እሱን በደንብ እንደሚያተርፉበት የዩሮ ምስክርነት በቂ ነው። ፔድሪ ሆኖበት እንጂ ተጠባባቂ ላይ እንኳን መቀመጥ የሌለበት በእንግሊዝ ብሔራዊ ቡድን ቢመጣ ሊጫወት የሚችል ትልልቅ ብሔራዊ ቡድኖች ላይ በፈረንሳይ ብሔራዊ ቡድን ቢሄድ በቋሚነት መጫወት የሚችል ተጫዋች እንደሆነ በደንብ በትክክል መመልከት የቻልንበት ዩሮ ነበር ማለት ይቻላል። ራሱንም በደንብ ሽጧል ማለት ይቻላል። እንደዚህ አይነት ጊዜ ላይ ነው ለገበያ ራስን የምታወጣው። ለምሳሌ በጣሊያን ብሔራዊ ቡድን በኩል ሪካርዶ ካላፊዮሪ በደንብ ራሱን ያሳየው ዩሮ ላይ ነው። ብዙ ስሙ ሲነሳ ነበር። ነገር ግን ከዩሮ በኋላ ብዙ ክለቦች ፍላጎት ሲያሳዩ እንደነበረ እሱንም ለማስፈረም ጥረቶች ሲደረጉ ነበር። ዳኒ ኦልሞንም በተመለከተ ማንሳት እንችላለን። በዚህ በዩሮ ላይ እሱም ከባለፉት ቀናት አስተያየት ሲሰጥ ነበር። ከሰጣቸው አስተያየቶች መካከል 60 ሚሊዮን ዩሮ የውል ማፍረሻዬ ነው። ያንን ደግሞ ባለፉት ቀናት ላይ አሁን 7 ቀናት እድሜ ቀሯል የውል ማፍረሻው ሊጠናቀቅ ጁላይ 20 ላይ ይጠናቀቃል። ስለዚህ በኋላ የዚህ የ60 ሚሊዮን ዩሮውን ከፍሎ ማንንም ክለብ ማስፈረም አይችልም። ከዛ በኋላ የሚሆነው ከአርቢ ላይፕዚግ ጋር በድርድር ነው። ስለዚህ ያንን ክለቦች ያውቃሉ። ስለዚህ ማድረግ ያለባቸው ነገር ያድርጉ። ከዛ በኋላ የሚመጡ ከሆነ ግን ድርድሩ ይሰጥ ተመልክተናል። ለማንኛውም በስካውን ባደረጓቸው 6 ጨዋታዎች ላይ እንግዲህ 13 ግቦች ያስቆጠረው የስፔን ብሔራዊ ቡድን 7 ግቦች ካስቆጠረው የእንግሊዝ ብሔራዊ ቡድን ጋር ነገ ምሽት የሚያደርጉ ጨዋታ በብዙ መልኩ የሚጠበቅ ነው የሚሆነው። ከመሸነፍና ማሸነፍ በተዘለለ የታክቲክ ጥንቃቄ እንደዚሁም ደግሞ ከፍ ያለ የቴክኒክ ጥራት ይታይበታል ተብሎ ነው የሚጠበቀው። የተጫዋቾች ላቅ ያለ አሸናፊነት መንፈስም እንደዚሁ በዚህኛው የፍጻሜ ጨዋታ ላይ የሚጠበቅ ነው የሚሆነው። የኮፓ አሜሪካ ውድድርን እናንሳ። የ2024 የተካሄደ እንዳለ ይታወቃል። ሰኞ ዕለት ፍጻሜውን ያገኛል። አርጀንቲና ኮሎምቢያ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። አርጀንቲና በግማሽ ፍጻሜ ካናዳን አሸንፋ ለፍጻሜ ደርሳለች። ኮሎምቢያ እንደዚሁ በአስደናቂ ሁኔታ ከጨዋታው በኋላ ድብድቦቹ ላይ የነበሩት ጨዋታን በኡራጋይን አሸንፋ ነው እንግዲህ 1-0 ውጤት ገና ከረፍት በፊት ያስቆጠሯት ግብ አሸንፈው ለፍጻሜ የደረሱት። ነገ አርጀንቲና ከሰኞ አርጀንቲና ከኮሎምቢያ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። እሁድ የደረጃ ጨዋታ ይደረጋል። እሁድ ለሊት 9 ሰዓት ላይ የሚደረግ ጨዋታ ነው አርጀንቲና ከኮሎምቢያ የሚያደርጉት። ዛሬ ደግሞ ከእኩለ ሌሊት በኋላ 9 ሰዓት ላይ ካናዳና ኡራጓይ በዚሁ በደረጃ ጨዋታቸውን ያደርጋሉ። ካናዳ በውድድሩ ላይ ከዚህ ከሰሜን አሜሪካ እግር ኳስ ማህበራት ከተሳተፉ ሀገራት ከነ ፓናማ፣ ሜክሲኮ፣ አሜሪካ ጋር ስሟ የሚጠቀስ ነው። ነገር ግን እስከ ግማሽ ፍጻሜ መጓዝ ችላለች። ቻት ላይ ይደረጋል ለሊት ላይ። የእሁዱን ጨዋታ ግን ስናነሳ እሁድ ለሊት 9 ሰዓት ላይ የሚደረገው የአርጀንቲናና የኮሎምቢያ ጨዋታ ሁለት መልክ ያለው ዶናልድ ተብሎ ይጠበቃል። አንደኛው በጣም ጉልበት የበዛበት ጨዋታዎችን በባለፉት ጊዜያት ላይ ኮፓ አሜሪካ መገለጫ ነበር ማለት ይቻላል። የውድድሩ አስጠሊታ ጨዋታ እስካሁንም በክረምቱ ከተመለከትነው ብራዚል ከኡራጓይ ያደረጉት ጨዋታ ሁለትና ሶስት ኳስ እንኳን መቀባበል ያልቻሉበት ወዲያው ወዲያው ጥፋቶች የሚሰሩበት ኳሱ የሚቆራረጥበት በጣም አስጠሊታው ጨዋታ ተብሎ ሲነገርለት ነበረ። በኮሎምቢያና ኡራጓይ መካከል የተደረገው ጨዋታ በብዙ ውዝግቦች ሲጠናቀቅ፣ ለምሳሌ ብዙ ጥፋቶች የተሰሩበት በጣም ፈታኝ ጨዋታ ነበር። የፍጻሜውም ጨዋታ በዛ ደረጃ ሊጠቀስ የሚችል በጣም ፈታኝ ጨዋታ ለአርጀንቲና ተብሎ አይጠበቅም። በዚህ ውድድር ላይ ሀሜስ ሮድሪጌዝ 5 ጨዋታዎችን አከናውኗል። የኮሎምቢያ ብሔራዊ ቡድን ቁልፍ ሰው ነው። በክለብ እግር ኳስ ስሙ የተረሳ ስሙ የተዘነጋ እንዲሁ ከክለብ እግር ኳስ ካርታ ላይ የጠፋው ሀሜስ ሮድሪጌዝ በዚህ በብሔራዊ ቡድኑ ግን በአምበልነት ብሔራዊ ቡድኑን እየመራ በጣም ጥሩ የሚባል ጊዜን እያሳለፈ ይገኛል። 5 ጨዋታዎችን አድርጓል እስካሁን እንደሚታወቅ
እንደሚታወቀው በዚህ በኮፓ አሜሪካ ላይ ቡርኖች 16 ቡርኖች ብቻ ስላሉ ቀጥታ ወደ ሩብ ፍጻሜ የጥሎ ማለፍ ጨዋታ አይኖርም። ወደ ሩብ ፍጻሜ የጥሎ ማለፍ ጨዋታዎች ነው የሚደረገው። በዛም ምክንያት ነው አምስት ጨዋታዎች እስከ ግማይ ፍጻሜ ድረስ የተደረገው። በፍጻሜው ስድስተኛው ጨዋታ ነው የሚደረገው። በእነዚህ አምስት ጨዋታዎች ላይ የግብ ድሎችን ሲፈጠር ነበር። በአራቱ ጨዋታዎች ላይ ለምሳሌ ኮኮብ ተብሎ የተመረጠበት ነበር። ድንቅ ጊዜ ላይ ይገኛል። በአንጻሩ ደግሞ በአርጀንቲና ብሔራዊ ቡድን በኩል ሌላኛው 10 ቁጥር ሊዮኔል ሜሲን በጣም በስኬት ሊያጠናቅቅ የሚችልበት ሌላ የኮፓ አሜሪካ ዋንጫ ሊያነሳ የሚችልበት ውድድር እንግዲህ እሁድ ለሊት 9 ሰዓት ላይ ይደረጋል። አዎ ሰኞ ስለነበረው ንጋት ላይ ስለሚደረግ ነው። ለከ ጨዋታ ሲጠናቀቅ ሰኞ ነው የሚሆነው። እና ከዚህ ከኮሎምቢያና አርጀንቲና የፍጻሜ ጨዋታ ጋር በተያያዘ ምናልባት ሊዮኔል ሜሲ ማስተያየት ሲሰጥ ነበር። ሌላ ሻምፒዮን የሚሆኑበት አጋጣሚ አለ። ያንን ለማድረግ ግን ጠንካራው የኮሎምቢያ ብሔራዊ ቡድን ማሸነፍ ይጠበቅብናል የሚል ሐሳብ አንስቷል። ዛሬ ንጋት ላይ በደረጃ ጨዋታ እንደዚሁ ካናዳ ከኡራጋ የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው በኮፓ አሜሪካ ውድድር። ነገ ሌሊት ላይ ደግሞ ወደ ሰኞ ንጋት እንደዚሁ የአርጀንቲናና ኮሎምቢያ ጨዋታ በዩሮ በኮፓ አሜሪካ የፍጻሜ ጨዋታ የሚጠበቅ ጉዳይ ነው የሚሆነው። አጫጭር ጉዳዮችን እናንሳ። በርከት ያሉ የዝውውር ጉዳዮች እጃችን ላይ አሉ። ማንቸስተር ዩናይትድ የዮሹዋ ዜክሪን ማስፈረሙን አረጋግጧል። ይፋ ባይደረግም ግን ወደ ማንቸስተር ዩናይትድ መቀላቀሉ ይፋ ተደርጓል። እና ይህን ተከትሎ እንግዲህ ይሄ ተጫዋቹ ማንቸስተር ዩናይትድ ምን ሊፈጥር ይችላል፣ እንደዚሁ ደግሞ በማንቸስተር ዩናይትድ ምን ለውጥ ያመጣል የሚለው የሚጠበቅ ነው የሚሆነው። በእርግጥ ከቦሎኛ ጋር በተጠናቀቀ ውድድር አመት በቲያጎ ሞታ ቡድን ውስጥ በጣም ቁልፍ ተጫዋች ከነበሩት መካከል አንደኛው እንደነበር ማንሳት ይቻላል። ይሄ ምናልባት ዜሬክሲ ወደ ማንቸስተር ዩናይትድ መምጣት በኤሪክ ቴናግ አዲስ ያጫወት ስልት ላይም ወይም ደግሞ አዲስ ያጫወት መንገድን እንዲከተሉ ምክንያት ሊሆን ይችላል ተብሎ ይታሰባል። ምክንያቱም ራስሙስ ሆይሉንድ በአጥቂ መስመር የሚጫወት ተጫዋች ነው፣ ደግሞ ትክክለኛ 9 ቁጥር ቦታ ላይ የሚሰለፍ ተጫዋች ነው። ይሄ ተጫዋችም የዛ አይነት ቦታ ተጫዋች ነው። በእርግጥ ወደ 10 ቁጥር ተመልሶ ወይም ደግሞ ወደ ኋላ ተስቦ መጫወት እንደሚችልም በቦሎኛ ቆይተው አይተናል። ግን ደግሞ ይሄ ጨራሽ የሚባል አጥቂ ወይም ደግሞ ጨራሽ ቦታ ላይ መቀመጥ የሚችል መሰለፍ የሚችል ተጫዋች ከመሆኑ ጋር ተያይዞ ያሰላለፍ ለውጥ ሊያደርጉ ይችላል ሉ ኤሪክ ቴናግ የሚል ሀሳብም ከወዲሁ የተሰጠ ነው የሚገኝ። አዎ በአጫወት ረገድ የጆሹዋ ዚርክዜ መምጣት ብዙ ሊለውጠው የሚችለው ነገር አለ። ለምሳሌ አንተ ስታነሳ የነበረው የራስመስ ሆይሉን ጉዳይ በአታላንታ እያለ ብዙ አብዛኛውን ጊዜ ከግራ መስመር እየተነሳ የሚያጠቃ የአጥቂ ስፍራ ተጫዋች ነበር። በማንቸስተር ዩናይትድ ግን አንቶኒ ማርሻል አለመኖሩ ከዛ በተጨማሪም ሌላ የአጥቂ ስፍራ ተጫዋች ለምሳሌ ቮገረስት ከዩናይትድ በነበሩበት ጊዜ ላይ ትክክለኛ 9 ቁጥር ነበረው ቡድኑ። ከዛ በኋላ ግን ትክክለኛ የሚባል 9 ቁጥር ራስመስ ሆይሉንድን ጭምር አብዛኛውን ጊዜ ወደ ግራ አምርቶ የሚጫወት እንደነበረ መመልከታችን ተከትሎ ዩናይትድ የበለጠ አጥቂ ላይ ገበያው ላይ እንደሚገባ ሲጠበቅ ነበረ። የእሱ መምጣት ቲያጎ ሞታ እንደሚያነሳለት ከሆነ ሮላንዲኒዮን ያስታውሰኛል ይለዋል። በጣም ቴክኒካሊ ሪች የሆነ ተጫዋች፣ በጣም ትልቅ ተጫዋች ነው። ቲያጎ ሞታ ማለት ደግሞ በባርሰሎና ከሮላንዲኒዮ ጋር በጋራ ተጫውቷል። የፒኤስጂም ተጫዋች እንደነበር እናስታውሳለን። አሁን ዩቬንቱስን ተረክቦ በቀጣይ ውድድር ዘመን በዩቬንቱስ እንመለከተዋለን። ከዛ በተጨማሪ ግን ተጫዋቹ የዝላታን ኢብራሂሞቪች አድናቂ ነው። ከዝላታን ኢብራሂሞቪች በተጨማሪ ገብርኤል ባቲስቱታንም ያደንቃል። እነዚህ ትልልቅ የሚባሉ አጥቂዎች ናቸው። እንደሱ ቁመተ መለሉ በጣም ረዘም ያሉ ተጫዋቾች ናቸው። ጆሹዋ ዚርክዜ ደግሞ በዚህ ደረጃ ሊጠቀስ የሚችል ጥሩ እንደ ቁመቱ አይደለም የሚባልለት በጣም ፈጣን ድሪብል ማድረግ የሚችል ቶሎ አቅጣጫዎችን መቀየር የአክሰለሬሽኑም በጣም የሚጠቀስለት ተጫዋች ነው። ስለዚህ በቀጣይ በማንቸስተር ዩናይትድ ትልቅ ለውጥ ያመጣል ተብሎ ይጠበቃል። በአጫወት ረገድ እሱ የዘጠኝ ቁጥር ቦታን መያዝ የሚችል አጥቂ መሆኑን ተከትሎ ራስመስ ሆይሉን ወደ ግራ ሄዶ ከዛ በተጨማሪ ማርከስ ራሽፎርድ በቀኝ በኩል ወይም ደግሞ እሱ ራስመስ ሆይሉን በሌለባቸው ጨዋታዎች ወይም እሱ የመጀመሪያ ተመራጭ የሚሆን ከሆነ ማርከስ ራሽፎርድ በግራ አሊያንድሮ ጋር ናቸው ደግሞ በቀኝ ሆኖ ሊጫወቱ ይችላሉ። ብዙ የሚጠበቅ ነው። ብዙ ዩናይትድንም ሊያሻሽል የሚችል ዝውውር ነው። እስከ 2029 የሚያቆየው ውል ፈርሟል። በእርግጥ ለተጨማሪ አንድ ዓመትም ውሉን የማራዘም ስምምነት እንደዚሁ በዚህ ውስጥ ተፈጽሟል። ማንቸስተር ዩናይትድ ለዝውውር 35 ሚሊዮን ፓውንድ አካባቢ ለቦሎኛ እንደሚከፍልም ተሰምቷል። የዜርኬዚ እንግዲህ ወደ ማንቸስተር ዩናይትድ መምጣት ቅድም እንዳነሳቸው ነጥቦች ወይም ደግሞ ባነሳቸው ነጥቦች ላይ የተሻለ ለውጥ ላይፈጥር የሚችል ተጫዋች እንደሆነ ይጠበቃል። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ጆኒ ኢቫንስ
ለተጨማሪ አመት በማይሰናት ውሉ ማራዘሙን ተመልክተናል። በአንድ አመት ነው እንግዲህ ውሉን ያራዘመው። ባለፈው አመት ወደ 26 የሚጠጉ ጨዋታዎች ላይ ተሰልፎ ሲጫወት ተመልክተናል። የ30 ጨዋታዎችን አድርጓል። በሁሉም ውድድሮች ላይ አልተጠበቀም ነበር። የወራት ኮንትራክት ነበር ያዘበተለይ። የወራት ኮንትራክት ነበር የተሰጠው። ከዛ በኋላ አንድ አመት ውል ተሰጠው። ከዛ በኋላ እንግዲህ አሁን ራሱ ይለቃል ሲባል ነበር። ወንጨረሻ ሌላ አንድ አመት ፈርሟል። በጣም ጥሩ። በማይሰናት ቤት ያለው አዲስ ዜና ይሄ ነው። ሲሞኒ ኢንዛጊ በኢንተር ሚላን እስከ 2026 ውላቸውን ማራዘማቸውን ተመልክተናል። 48ኛ አመታቸው ላይ የሚገኙት እኛ አሰልጣኝ እንግዲህ በኢንተር ሚላን ብዙ ታሪክ እየሰሩ ያሉ አሰልጣኝ እንደሆኑ ማንሳት ይችላል። 6.5 ሚሊዮን ዩሮ ደግሞ አመታዊ ክፍያቸው እንደሆነ ወይ ደሞዛቸው እንደሆነ ሰምተናል። ይሄ ክፍያ በጣሊያን ሴሪያ ትልቁ ተከፋይ ያደርጋቸዋል ወይ ደሞ ቁጥር አንድ ተከፋይ ያደርጋቸዋል። እና እንግዲህ ኢንዛጊ አሁን ደሞዝ ተጨምሮላቸዋል። ከዚህ በላይ ምን ይፈጥሩ ይሆን የሚለው የሚጠበቅ ነው የሚሆነው። የጣሊያን ዋንጫ አሸናፊ አድርገዋል። የጣሊያን አሸናፊዎች አሸናፊ ዋንጫንም እንዲያነሳ አድርገዋል። በተጠናቀቀው አመት ደግሞ እንደዚሁ የስኩዴታው ሻምፒዮን አድርገዋል። ኢንተር ሚላንን 2021-22 የውድድር አመት ላይ ከተረከቡ በኋላ በጣም አስደናቂ ቡድን አድርገውታል። ከአመት በፊት በነበረው የፍጻሜ መርሃ ግብር እንደዚሁ በአውሮፓ ቻምፒዮንስ ሊግ ከማንቸስተር ሲቲ ጋር የፍጻሜ ተፋላሚ አድርገውት እንደነበር እናስታውሳለን። እና እኛ አሰልጣኝ እንግዲህ ለተጨማሪ አመት በኢንተር የሚያቆያቸውን ውል ፈርመዋል። አዳዲስ ዝውውሮችን ይፈጽማሉ ተብሎ ይጠበቃል። እና የነባር ተጫዋቾችን ማቆየት እንደዚሁ የአሰልጣኙ ቀጣይ የቤት ስራ እንደሚሆን ይጠበቃል። በተለይ ደግሞ ለላውታሮ ማርቲኔዝ የቡድኑ ቁልፍ ናቸው። በክለቡ እንደሚቀጥሉ እና ከዚህ ከኮፓ በኋላ ውላቸውን በይፋ እንደሚያራዝሙ ሲነገር ነበረ። በተለይ ደግሞ አንድ ከስምምነታቸው ጋር በተያያዘ ሲሞኔ ኢንዛጊ ማሸነፍ የሚችል ከሆነ ስኩዴቶውን በድጋሚ 2 ሚሊዮን ዩሮ በተጨማሪነት እንደሚያገኝ ተሰምቷል። እንደዚህ አይነት አንቀጾች ብዙ ጊዜ ያልተለመዱ ቢመስሉም ይደረጋሉ። እሱንም ተመልክተናል። በታሳል ዊልፍሬድ ኒዲዲ እንደዚሁ በሌስተር ሲቲ ውሉን ማራዘሙን ተመልክተናል። ናይጄሪያዊ ተጫዋች በሌስተር እስከ 2027 ነው የሚያቆየውን ውል የፈረመው። በሌስተር እንግዲህ በከፍተኛ ሁኔታ ጥሩ ከሚባሉ ተጫዋች መካከል አንደኛው ነው። በተለይ ሌስተር ወደ ፕሪሚየር ሊጉ ሲመለስ በተጠናቀቀው አመት የዚህ ተጫዋች ሚና ከፍ ያለ እንደነበር አይተናል። በተጠናቀቀው አመት በአጠቃላይ ወደ 32 የሚጠሩ እንደዚሁ 5 ግብ የሆኑ ኳሶችን አመቻችቶ አቀብሏል። እና ይህ ተጫዋች እንግዲህ በሌስተር እስከ 2027 ውሉን ማራዘሙ ይፋ ተደርጓል። ለሌስተር ብዙ ነገሮችን ወደ የውል ማራዘሚያ ይመስላል። ምክንያቱም በፕሪሚየር ሊጉ ላይ እንደዚህ አይነት ጠንካራ የሚፋለሙ ተጫዋቾች ያስፈልጋሉ። በተለይ በመሃል ሜዳ ክፍል እንደዚህ አይነት ተጫዋች መኖሩ እጅግ አስፈላጊ ነው የሚመስለው። ይሄ ከጉልበት ከማውጣት ጋር ተያይዞ እንደዚህ አይነት አማካይ በእጅጉ የሚያስፈልግ ነው የሚሆነው። ይሄ መጨረሻ ኳስ ተከላካዮች ላይ ከማረፉ አስቀድሞ የነበረውን ቦታን በመሸፈን በኩል የዚህ ተጫዋች ሚና ከፍ ያለ እንደሆነ በሌስተር ቆይተው እየተመለከትን ነው የምንገኘው። እና ይህ ተጫዋች እንግዲህ እስከ 2027 በሌስተር የሚያቆየውን ውል ተፈራርሟል። ካስፐር ሽማይክል እንደዚሁ ወደ አዲስ ክለብ ሊያመራ ስለመሆኑ ተመልክተናል። ሴልቲክን ለመቀላቀል ከጫፍ ስለመድረሱ ነው እየተነገረ የሚገኘው። ከቀናት በፊት እንግዲህ ከአንደርሌክት ከተለያየ በኋላ ያለ ክለብ እንደሚገኝ ይታወቃል። እና በነጻ ዝውውር የሴልቲኩን ክለብ የስኮትላንዱን ክለብ ለመቀላቀል ሴልቲክን ከጫፍ ስለመድረሱ ሰምተናል። ከዚህ ቀደም በፕሪሚየር ሊጉ በርከት ባሉ ክለቦች እናውቀዋለን። በተለይ 2016 ላይ በፈረንጆቹ የሌስተር የሊጉ ሻምፒዮን ሲሆን የዚህ ተጫዋች ሚና ከፍ ያለ እንደነበር አይተናል። በሊድስ ዩናይትድ፣ ማንቸስተር ሲቲና ካርዲፍ ሲቲ እናስታውሰዋለን። ይህን ተጫዋች ከአንድ አመት በፊት ደግሞ ወደ አንደርሌክት አምርቶ እንደዚሁ በአንደርሌክት ሲጫወት የምናውቀው ተጫዋች ነው እና እንግዲህ ወደ ሴልቲክ ሊያመራ ከጫፍ ስለመድረሱ ሰምተናል። ክርስቲያን ሮናልዶ በአልናስር ከፍ ያለ ደሞዝ የሚያስገኝ አዲስ የኮንትራት ማራዘሚያ ሊቀርብለት ስለመሆኑ ሰምተናል። በሮናልዶ በኩል አንድ አመት ውል በጭማሪ በዛው እስከ 2026 ድረስ በሳውዲው ክለብ አልናስር እንዲቆይ ጥያቄ ቀርቦለታል። ውሳኔው የእሱ ነው በሚል ተተሶለታል። በቀጣይ እንግዲህ ከረፍት በኋላ ውሳኔውን ያሳውቃል ተብሎ ነው የሚጠበቀው። ባልናስር በዛው ሊቆይ አልቆይ የሚለው ጉዳይ ትልቅ የሚነሳ ጉዳይ ነው። ስለዚህ እንመለከቷል። አዎ ከፍ ያለ ደሞዙም ያስገኝለታል ተብሏል። ወደ 200,000 ዩሮ አካባቢ ሳምንታዊ ደሞዙ እንደሚሆን እየተነገረ ነው የሚገኙ። የዚህ ተጫዋች እንግዲህ በአልናስር ይቆያል ወይስ አይቆይም የሚለው የሚጠበቅ ነው የሚሆነው። እንደውም ከዚህ ከክርስቲያን ሮናልዶ ጋር በተያያዘ ከማንቸስተር ዩናይትድ ተጫዋቾችን ለማስኮብለል ጥረት እያደረገ ነው የሚሉ እንደዚሁ ትችቶች እየተነሱበት ነበር በተለያዩ መገናኛ ብዙሃኖች። በተለይ የካስሚሮ ወደ አልናስር እንዲሄድ ጥረት እያደረገ ነው ወይም ደግሞ ማግባባቶችን እየሰራ ነው የሚል ሀሳብም እየተነሳበት ነበር። ካላፊዮሪ ወደ አርሰናል የሚያደርገው ዝውውር ምናልባት መቋጫ የሚያገኝ ከሆነ በቀጣዩ ሳምንት ሊጠናቀቅ የሚችልበት እድል አለ የሚል ሀሳቦችም እየተነሱ ነው የሚገኙት። ይሄ ተጫዋች እንግዲህ በዩሮ 2024 ላይ ከተመለከትናቸው ጥሩ ተጫዋች መካከል አንደኛው ነው። በእርግጥ በቦሎኛም እንደዚሁ በጣም ጥሩ ጊዜን ካሳለፉ ተጫዋች መካከል አንደኛው ነው። የአውሮፓ ዋንጫ ደግሞ የበለጠ እንዲጎመራ ብቃቱ በደንብ እንዲታይ ካደረጉ ውድድሮች መካከል አንደኛው ነው። አርሰናል
ይህን ተጫዋች የሚያገኝ ከሆነ የመሃል ተከላካይ አማራጩ ሰፋ የሚልለት በተለይ ደግሞ ልምድ ከሌላቸው ከነ ኢያኩ ኪዮር አንጻር የካላፊዮሪ የተሻለ ጥንካሬን ይሰጣል ተብሎ ይጠበቃል። ይህን ተጫዋች ለማዘወር አርሰናልም በብዙ መልኩ ጥረት እያደረገ እንዳለ እየተመለከተ ነበር በተጠናቀቀው ሳምንት። አርሰናል የካላፊዮሪን ዝውውር የሚያጠናቀቅ በትድል በጣም ሰፊ ነው። ምናልባት አንተ እንዳነሳው በቀጣይ ሳምንት ሊጠናቀቅ የሚችልበት ሰፊ ድል አለ። የተጫዋች በጣም ጥሩ ተጫዋች ነው። የግራ መስመር ተጫዋች መሆን ይችላል። ከዛ ተጨማሪ በፔፕ ጋርዲዮላ በቅርብ ጨዋታዎች ላይ ባለፉት ሁለት የውድድር ዘመኖች ላይ ስንመለከተ የነበረው አዲስ ሚና በተለይ የጆን ስቶንስ ሚና እስኪባል ድረስ ከአማካኝ ስፍራ ተጫዋቾች ጋር ተቀላቅሎ በተከላካይ ስፍራ ላይ ቢጀምርም ያንንም ሚና ወደ አማካኝ ስፍራ ገብቶ ቡድኑን ጫወት የመቀየር ነገር ሲያደርግ ተመልክተ ነው ነበር። ያንን ያደርጋል ተብሎ ይጠበቃል። ከዚሁ ከካላፊዮሪ ጋር በተያዘ ያንን ሚና መወጣት የሚችል ተጫዋች ነው። እንዳነሳው ጃኮብ ኪቪዮን እሱ የሚመጣ ከሆነ ካላፊዮሪ በትልቅ ክለቦች ቦሎኛን ጨምሮ ሌሎችም ክለቦች ተጫዋቹን ይፈልጉታል በሚል የሚገኝ ተጫዋች ነው። ቼልሲ ቬጋን አስፈርሟል። ሪናቶ ቬጋን ከባዝል ገና ታዳጊ ተጫዋች ነው። ይህን ተጫዋች አስፈርሟል። ከበርካታ ተጫዋቾች ጋርም ስሙ ተያይዞ እየተነሳ ነው የሚገኘው። ቀደም የአውሮፓ ዋንጫን ስናነሳ ከስፔን ብሔራዊ ቡድን ተጫዋቾች መካከል አንደኛው እና ተጠባቂ ተጫዋች የሆነው ወይም ደግሞ ጥሩ ብቃቱን እያሳየ የሚገኘው ዳኒ ኦልሞም ከቼልሲ ጋር ስሙ ተያይዞ የተነሳ ነው የሚገኘው። ቼልሲ ለኬፓ አሪዛባላጋ የቀረበለትን የዝውውር ጥያቄ ውድቅ ማድረጉን ሰምተናል። እንግዲህ ይህ ተጫዋች በተለይ በቼልሲ በነበረው የቀደመ ጊዜ ጥሩ ጊዜ እንዳሳለፈ እናስታውሳለን። ግን ከዲስፕሊን ጋር በተያያዘ እንደሱም እና አንዳንድ ከአቋም ውረድ ጋርም ተያይዞ ጥያቄ የሚነሳበት ግብ ጠባቂ እንደነበር ይታወሳል። አሁን አሊታድ ያቀረበለትን ጥያቄ እንደዚሁ ውድቅ ማድረጉ ተሰምቷል። የመቻል ስፖርት ክለብ 80ኛ ዓመት የምስረታ በዓል እየተከበረ ነው የሚገኘው። መጨረሻ እናንሳና ሰዓታችን እዚህ ላይ የሚገድበን ነው የሚሆነው። ነገ በአዲስ አበባ ስቴዲየም መቻል ከኪታራ ስፖርት ከዩጋንዳው ክለብ ጋር ጨዋታውን የሚያደርግ ነው የሚሆነው። በዚህ ጨዋታ ላይ የቀድሞ ዩናይትድ ተጫዋች ሉዊስ ናኒ በክብር እንግድነት ይገኛል። ከሱ በተጨማሪ ሌላኛው የአርሰናል የቀድሞ ተጫዋች ካኑም በዚህ ጨዋታ ላይ በክብር እንግድነት እንደሚገኙ ተሰምቷል። ተመልካቾች ወደ አድማጮቻችንም እንደዚሁ ስቴዲየም ተገኝተው ይህንን ጨዋታ ቢከታተሉ ብዙ ነገር ያተርፉበታል ብለን እናስባለን።